ነጋችን ግራ ላጋባው ነገር መፍትሄው ያለው እዚህ ጋር ብዙዎቻችን ብዙ ነገር ግራ ምንጋባው ያን ስፍራ እዛ ስፍራ ላይ ስለሌለን ያን ስፍራም ስላልተበቀም ያምላክ እስትንፋስ ህይወት ሰጠኝ ይላል ስለዚህ ያምላክ እስትንፋስ ነበረው አዳም ይሄን አያቅም ነበር በዚህ ሌቭል መፈጠሩን አያቅም ነበር እኔና እናንተ መንፈስ ቅዱስ አድሮብናል ስንል እንዴት አቅለን እንደምንመለከተው ግራ ይገባኛል የሞት ፍርሃት ያለባችሁ ሰዎች መድኃኒቱ እሱ ነው ድንጉጥና ስጉ ሰው ሆነ መቅበዝበዝ ጎጆዋ እንደፈረሰባት ወፍ ያልተረጋጋ ህይወት መጣ ለሱ ክብር ይሁን ሃሌሉያ ሃሌሉያ ልቡ ምስጋና የሞላው ሰው አለ ደስታ የሞላው ሰው ሃሌሉያ ሃሌሉያ የእግዚአብሔር ቃል ቸር ነውና ምሕረቱ ለዘላለም ነውና ይያሉ እግዚአብሔርን ባመሰገኑት ጊዜ እግዚአብሔር ድብቅ ጦር አስነሳባቸው ይላል በጠላቶቻቸው ላይ ዛሬ እናንተ እዚህ ለእግዚአብሔር እየዘመራችሁ እግዚአብሔር በስራ ቦታችሁ አንዳች ነገር አድርጓል በቤታችሁ አንዳች ነገር አድርጓል የእግዚአብሔር ቃል የእግዚአብሔር ቃል በጣም ከሚገርመኝ ሁለት ተቃራኒ ነገሮች ይናገራል እግዚአብሔርን ለታመልኩ ወደ ኢየሩሳሌም ስትወጡ በእናንተ ጉዳይ ላይ ማንም ባይንቀሳቀስም ይላል ሌላ ቦታ ላይ ደግሞ እግዚአብሔርን ለማመልክ የማይወጣ ዝናብ አይዘንብለትም ይላል ለማመልክ የሚሄድ ሰው ጉዳዩን ሁሉ እግዚአብሔር ቴክር ያደርግለታ የራሱን ጉዳይ ቴክር ሊያደርግ የሚቀርሰው ደግሞ ዝናብ ይከለከልበታል ዛሬ የሆነ ቦታ ላይ ዝናብ እየዘነበ ነው የሆነ ቤት ውስጥ ዝናብ እየዘነበ ነው ሃሌሉያ በእግዚአብሔር ፊት ለተታዩ በወጣቱ ቤት ላይ ትዳር ላይ ህይወት ላይ አገልግሎት ላይ ዝናብ እየዘነበ ነው ሃሌሉያ ምስጋና ያለው ሰው አለ ከዚህ በላይ ሃሌሉያ ስምህ ይባረክ እንወድሃለን እናከብርሃለን ከፍ እናረጋሃለን ከዘላለም እስከ ዘላለም ስምህ ይባረክ ሃሌሉያ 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 ፋዘር ስም ብሩክ ይሁን እንድናመልክህ ስለጠራህን ስለለየህን ስም ይባረክ በመካከላችን ስላለው ድንቁ መንፈስህ እናመሰግናለን ጊዜውን ሁሉ ላንተ ሰጠን በጌታ በኢየሱስ ስም ሰላም ተባብላችሁ ተቀመጡ ሃሌሉያ ክብር ለጌታ ይሁን አሁን የዛሬ ርዕሴ ባለፈው ስለ እግዚአብሔር መገኘት ሰፋ ያለ ነገር ተነጋግረናል እንደማትረሱ ተስፋ አደርጋለሁ ያን ጾሙ በረከት እንዳትረሱ ያደርጋችኋል እግዚአብሔር ስሙ ይባረክ እንዳትረሱት ከረሳችሁት እንደገና ሄዳችሁ ስሙት የእግዚአብሔር መገኘት ለምን ያስፈልገናል የሚለውን በሰፊው አይተናል ያን በደንብ ያየሰው ከእግዚአብሔር መገኘት ውጭ ሌላ የሚፈልግ አይመስለኝም በህይወቱ እንዲቀናለትና ህይወቱ እንዲቀናለት የሚፈልግ ሰው ሚስጥሩ ያለው በእግዚአብሔር መገኘት ውስጥ መመላለስ ነው ክብር ለጌታ ይሁን አሜን አብርሃምን ብያቸዋለሁ ዘፍጥረት ምዕራፍ 17 ላይ ምን አለው በፊቴ ተመላለስ አለው ላደርግልህ ያለው ነገር ሊደረግ ነው መቼ እንደሚደረግ አብርሃም አያውቅም ቆይቶ ነው እግዚአብሔር የዛሬ አመት ያለው በዛ ሰዓት የዛሬ አመት አላለው ነገር ግን በፊቴ ተመላለስ and behold ፍጹም ሁን ሙሉ ሁን የጎደለህ ነገር አለ የጎደለህ ነገር የሚሞላው በፊቴ ስትመላለስ ነው
አብርሃም ከብዙ የእግዚአብሔር መገኘት ኤክስፒሪየንስ በኋላ ከእግዚአብሔር መገኘት ለመምዶች በኋላ መጨረሻ ላይ ለልጁ ለይስሐቅ ሚስትን እንዲያመጣለት ባሪያውን ሲልክ ምን አለ? አካሄዴን በፊቱ ያደረኩለት አለ። እግዚአብሔር ነግሮታል። ጌታ ስሙ ይባረክ። አካሄድህን በኔ መገኘት ውስጥ አድርግ ብሎታል። ፊት ማለት መገኘት ማለት ነው። አካሄዴን በፊቱ ያደረኩለት እርሱ መንገድህን ያቀናል። ጌታ ስሙ የተባረከ ይሁን። ጎናችሁ ያለውን ሰው አካሄድህን በፊቱ አድርግ በሉት። በደም በሉት። በደም በደም ያው እንደ ትዛዝ ማለት ነው። እግዚአብሔር ጎዳናህን ያቀናልሃል። ቀሪ ዘመን ሁሉ የተቃና ይሆናል፣ የተሳካ ይሆናል። ቀድሞሃል በሉት። ጌታ ስሙ ይባረክ። እሱ ከኛ ጋር ሲሆን ነጋችን ላይም እሱ ነው። ጌታ ስሙ ይባረክ። ነጋችን ላይ ቀድሞናል። እሱ ነገ ስለሌለው ስለዚህ በእግዚአብሔር ፕሬዘንስ ስንኖር መጎዳናችን፣ ዘመናችን፣ ጊዜያችን ሁሉ ደግሞ መቃናትና መሳካት ማለት ሰዎች የሚሰጡት ሚዛን አይደለም። እግዚአብሔር ራይት ያደረገው ማለት ነው። አንተ እንድትሆነው ያሰበው፣ አንተ እንድታደርገው ያሰበው፣ አንተ እንድትደርስበት ያሰበው ባንተ ልክ የሆነው ነገር ሲሆን ነው ተሳካ የሚባለው። እግዚአብሔር ነህ ያለህን ስትሆን፣ ታደርጋለህ ያለህን ስታደርግ፣ አለህ ያለ ሁሉ ሲኖርህ ያኔ ተሳክቶልሃል። እንዲህ አይነት ስኬት ግን የሚመጣው አካሄድህን ከእግዚአብሔር ጋር ስታደርግ in his presence መውጣት መግባት ስንጀምር ነው። ዛሬ በዚህኛው ሽፍት ላይ የምጀምረው እሱን ነው። እንዴት በእግዚአብሔር ፕሬዘንስ መኖር እንችላለን? እሱን ነው ምናየው። በኋላኛው ደግሞ ቀጥላለሁ። ካላለቀ በሚቀጥለው ሳምንት እንቀጥላለን። እግዚአብሔር ስሙ የተባረከ ይሁን። የእግዚአብሔር መገኘት ይዞት የሚመጣው ነገር ፍርሃት ይባላል። ያው ቋንቋው ቴረር ማለት አይደለም። ለጠላት ቴረር ነው፣ ለኛ ደግሞ ኦ ነው። በእግዚአብሔር ህልውና ስንመላለስ የይስሐቅ ፍርሃት ይጠብቅህ ይላል። እግዚአብሔር ከይስሐቅ ጋር ስለነበር ማለት ነው። ይስሐቅ ትልቁ ጥበቡ የዋህ ነገር ነው። ይስሐቅ ገራገር ነገር ነው። ያን ያህል እንደ ያዕቆብ አይደለም፣ ኢብን እንደ አብርሃም አይደለም። በጣም ገራገር የዋህ ልጅ ነው። ግን እግዚአብሔርን በጣም የሚፈራ ልብ እንዳለው የእግዚአብሔር ቃል ያስረዳናል። ይስሐቅ ፍርሃት ይጠብቅህ ይላል። ይስሐቅ ለእግዚአብሔር የነበረው ፍርሃት ማለት አክብሮት፣ እንዲሰግድለት እንዲገዛለት የሚያደርግ ባለፈው ተነጋግረናል። ዮሴፍም እንደዛ አይነት ልብ ነበረውና የእግዚአብሔር ሐልዎት ከዮሴፍ ጋር ነበረ፣ ከይስሐቅ ጋር ነበረ። ከዛስ ምንድነው የሆነው ብትሉ እግዚአብሔር በእውነት ለአንድ ሰው እንደዚህ ይሆንለታል። ዘፍጥረት ምዕራፍ 35 34 ላይ ያዕቆብ ልጆች በህታቸው ላይ ክፉ ባደረጉ አህዛቦች ላይ በቀል አደረጉና ያዕቆብ ይሄን ሲሰማ ደነገጠ፣ ፈራ፣ ተንቀጠቀጠ። ምክንያቱም ያለው በሱ ህዝብ መካከል አይደለምና እኔ ጥቂት ህዝብ ነኝ፣ ይሄ ህዝብ ብዙ ነው፣ ተነስተው እንዲያጠፋኝ ነው ወይ እንደዚህ ያደረጋችሁት ብሎ ልክ ወንድሙ ኤሳው ሲያሳድደው የነበረ ጊዜ የነበረው ፍርሃት እሱ ላይ መጣበት። ደነገጠ፣ ፈራ። የት እንደሚሄድ መጽሐፍ ቅዱስ ሁሉን ባይዘረዝረውም እርምጃው እግዚአብሔር ቀጥሎ የመጣውን እርምጃ ስታዩ ግን ምን ያህል እንደፈራ ታውቃላችሁ። እግዚአብሔር ለሚፈራ ሰው የሚነግረው መፍትሄ ምንድነው ብትሉ አይዞህ፣ እኔ ከማን ጋር ነኝ ነው የሚለው። ካንተ ጋር ነኝ። ለፍርሃት አንቲዶቱ የእግዚአብሔር ፕሬዘንስ ነው። እየፈራችሁ ያላችሁ፣ እየደነገጣችሁ ያላችሁ፣ ነጋችሁ የሆነ ፍርሃት ስለ ነገ ስታስቡ ግራ መጋባት ውስጥ ያላችሁ ሰዎች ነገን እግዚአብሔር መጥቶ እንደዛና እንደዚህ ይበለኝ ብላችሁ አትጨነቁ። የእግዚአብሔር መገኘት ፈልጉ። እርሱ ከእናንተ ጋር ሲሆን እንደ ጢስ በኖ ይጠፋላችኋል። እኔ ካንተ ጋር ነኝና ምን አትበል ይላል እግዚአብሔር። አትፍራ። በዛ ሰዓት ይሄ ሰው ያዕቆብ እግዚአብሔር ከሱ ጋር የነበረ አይመስልም። ስለዚህ እግዚአብሔር ከሱ ጋር የሚሆንበትን ምስጢር ነገረው። 35 ላይ የመጀመሪያዎቹ ቁጥር ላይ ስታነቡ እግዚአብሔር ለያዕቆብ እንዲህ አለው ይላል፣ መሠዊያን ሥራ አለው። መሠዊያን ሥራ አለኝ አለው። እግዚአብሔር ከሱ ጋር የሚሆንበትን ምስጢር ነገረው።
لذين أخبر بهن ور من الدنيا له مسوياتون يمتادسوبات ورنو من مالتونو أني كان نانتجار لوت أفضل قالهم presence كان نانتجار إنديهون أفضل قالهم سلذي مسويان سرال لينالو بانا بالله شو دسي لينالي سبكتك في العدل لمجن بتأم مسفلا جينو مسويان سرال لين دزيلان أخبر أستاوسوت مالتنا بزو سويت سيتشجرن زمدن فلقالن جنزفم فلقالن لكن زمدم جنزفم يميت أكمل بث جزيالة نقدر جن أخبر كليل لكن تكمل الله شو expire يهونا برن ده مالتنا بر يبالله فو بر أي سرام أخبر أبروات شو كليل لا authority الله شو هاي الله شو هاي الله شو سلذي جنزبات شو power اللهم زمدنا شو power اللهم ينانتا موقت باور يلوم اغزابير يغزابير presence مالت مندشنو لنگراتشو هلو سلطاني ست اوا يسما چينو اي الازا لكن ده expired اندهونه نو ليلاو نگر سنتسونو degree ونیزو master سونیزو PhD ونیزو بدهنت يمی گوسا قول سنتزبنه يلو expired مالت قطرو expired على رغم باور گن يلوم እግዚአብሔር ሲመጣ ግን እሱን ኃይል ይሰጣዋል አሜን ያንኑ ወረቀት ይዘ ስትሄድ በሩ ተከፍቶ ታገኘዋለ አሜን ዛሬ እኮ ይሆንላችኋል እንደሱ አሜን እግዚአብሔር ያዕቆብን አለው ተነስተ ወደ ቤቴል ውጣ ያኔ ያው እግዚአብሔር በሆነ ስፍራ እየተወሰነ ነው የሚገኘው አሁን ግን እናንተ እኔ ያ ስፍራና ያ ቦታ ሆነናል يا أملاك إخزابير بني عدرو على جيت هالسمير بارك. وده بيت الود على. بتأم بفرق زي ما قلتنا. وده بيت الود على. بزيام نور. سمير بارك. بزيام نور. بيت المالت يخزابير بيت مالتنا. بزيام نور. كوندمك إيساو فيت بشش جيزه. لا تجر لا تقلخ. ለእግዚአብሔርም መሰውያን አድርግ ያዕቆብም ለቤተሰቡና ከነርሱ ጋር ላሉት ሁሉ እንዲህ አለ እንግዶቹን አማልክት ከመካከላችሁ አስወግዱ ንጹሃንም ሁኑ ልብሳችሁንም ለውጡ ተነስተንም ወደ ቤቴል እንውጣ ዋ መፍትሄው እዚህ ጋር ነው ያለው ላስፈራን ላስደነገጠን ላስጨነቀን ነጋችን ግራ ላጋባው ነገር መፍትሄው ያለው እዚህ ጋር አሜን ወደ ቤቴል ምን እንበላለ እንውጣ አሁንኛ ወደ ህልውናው እንግባ ነው ምን ነው እንውጣ አይደለም ጌታ ስሙ ይባረክ አሜን ከዛስ ተነስተን ወደ ቤቴል እንውጣ በዚያም በመከራዬ ጊዜ ለሰማኝ በሄድኩበት መንገድ ከኔ ጋር ለነበረው ለእግዚአብሔር መሰውያን አደርጋለሁ ጌታ ስሙ ይባረክ ከዛ በኋላ የሆነውን ብታዩ እሚገርም ነው ምን ይላል መሰላችሁ የእግዚአብሔር ፍርሃት ወደቀባቸው ይላል በፈራቸው ሰዎች ላይ ማለት ነው እሱ በደነገጠባቸው ሰዎች ላይ እሱ በተንቀጠቀጠባቸው ሰዎች ላይ ያጠፉኛል ያወድሙኛል ባላቸው በዙሪያው ባሉ ህዝቦች ላይ የእግዚአብሔር ፍርሃት እሱ ሪቨረንስ ለሱ ሪቨረንስ ይሆነው ለነሱ ቴረር ሆነ ጌታ ስሙ ይባረክ ይገባቸው አይመስለኝም በእግዚአብሔር ሃሎት ስንመላለስ ለኛ ሪቨረንስ ነው ዊ ፊል ኢት ይስማናል ይታወቀናል አሜን ነው ወይ ያም የሚታወቀን ነገር ደስ ይለናል ድፍረት ይስማናል ኮንፊደንስ ይፈጥረብናል ዋስትና ይሰጠናል አሜን በፊትህ የደስታ ሙላት አለ በቀኝህ የዘላለም ፍስሐ አለ በቀኝህ ምን አለ ይላል የዘላለም ምን አለ በቃ እኛ ፍስሐ በፍስሐ ሆነን የደስታ ሙላት አጥለቅልቆን ስንወጣ ጣላታችን ደሞ ቴረር በቴረር ሆኖ እናገኝ ስሙ ይባረክ የእግዚአብሔር መገኘት ማለት እንደዛ ነው ቴረር ተርበድብዶ ታገኙታላችሁ አሜን
እግዚአብሔር መገኘት ውስጥ በሌለን ጊዜ ግን እኛ እንርበደበዳለን እንደነግጣለን እና ያዕቆብ ይሄን ካደረገ በኋላ በጠላቶቹ ሁሉ ላይ ፍርሃት ወደቀባቸው ይላል ሃሌሉያ አሜን እግዚአብሔር እንደ ወዳጅ ከኛ ጋር እንደ አባት ከኛ ጋር እንደ ጠባቂ ከኛ ጋር እንደ ደጋፊ ከኛ ጋር እንደ አቅራቢ ከኛ ጋር ሆኖ በጠላታችን ግን እንደ ጨካኝ እና እንደ ኃያል ይወጣል ጌታ ስሙ ይባረክ ዛሬ እግዚአብሔርን ለማምለክ የጨከነ ሰው መሰውያውን ያደሰ ሰው የሚሆንለት እንደዚህ ነው ጌታ ስሙ ይባረክ ብቻህን አይደለም ቤትህ ያስፈራል አገልግሎትህ ያስፈራል መራመድህ ያስፈራል መውጣትህ ያስፈራል መናገርህ ያስፈራል እንደዛ ነው የሚሆነው ሃሌሉያ አሜን እኔ በሉስኪ ከእግዚአብሔር ጋር ስሆን ከብዙሃን በላይ ነኝ በሉስኪ we are more than majority ክብር ለጌታ ይሁን አሜን ስሙ ይባረክ አሜን ሰው የእግዚአብሔር መገኘት ለህይወታችን ለ ትንሽ ተሎተሎ ልበል ይመስለኛል ለህይወታችን እንደዚህ ከሆነ ብርቅ ይሆናል ማለት ነው በጣም ምንንከባከበው ነገር ይሆናል ዳዊት ምን አለ በመዝሙር 51 ቁጥር 11 ላይ ከፊትህ አትጣለኝ don't cast out of out me out of your presence ከመገኘትህ አውተ አትጣለኝ ኃጢአት በሰራ ጊዜ ነው አንተን ብቻ በደልኩ ብሎ በተናዘዘ ጊዜ በጣም የፈራው ነገር እግዚአብሔር በቃኝ ብሎ እንደሄድ ነበር እና ከመገኘትህ አታውጣኝ የኛው አማርኛው ከፊትህ አትጣለኝ ይላል ትንሽ አይገባንም ከፊትህ አትጣለኝ ማለት ከፊትህ አውጥተህ እንደማለት ነው እንግሊዘኛውን ኪንግ ጀምስ ቨርዥን አንብቡት ከመገኘትህ አውጥተህ አትጣለኝ የቃየል ደካማ ነገር ምንድነው ኃጢአት አደረገ እግዚአብሔር ማህሪ ነው እስኪ እግዚአብሔር ማህሪ ነው በሉ እስኪ ዳዊት ኃጢአት አደረገ ሚስጥሩን ያቃል የእግዚአብሔር አብሮነት ምን ማለት እንደሆነ ከዛ ጫካ ያወጣው እናትና አባቴ ተውኝ እግዚአብሔር ግን ተቀበለኝ እኮ ይላል ማለት እኔ እንደሚመስለኝ በቤተሰቡ እንኳን ትንሽ እንደ ትንሽ የሚቆጠር አንዳንዴ በቤተሰብ መካከል እንደዛ የሚሆኑ ሰዎች አሉ እንደዛ አይነት ልጅ ነው ነገር ግን እግዚአብሔር ከዛ ጫካ ውስጥ ከበግረኝነት አንስቶ እንዳነገሰው ያቃል ለሱ ንግስናውም የእግዚአብሔር መገኘት ነው ሀብቱም የእግዚአብሔር መገኘት ነው ስሙም የእግዚአብሔር መገኘት ነው ራሱ እንኳን እዛ ጫካ ይሞት ነበርና ህይወቱም የእግዚአብሔር መገኘት ነው ኃጢአት ባደረገ ጊዜ ተሎ የታየው ነገር እባክህ ከመገኘትህ ምን አትበለኝ አትጣለኝ ለኔ ውዱ ነገር እሱ ነው ውዱ ነገር እሱ ነው አንተን ስበድል ስልጣኔ እንዳላጣ አይደለም ምፈራው በሰው ዘንድ ያለኝን ተቀባይነት እንዳላጣ አይደለም ምፈራው የሳኦልና የዳዊት ልዩነት እዚህ ላይ ነው ዳዊት የሳኦል የሰውን ነው እንዲያጣት ይፈራው የሳሙኤልን ልብስ ያዘና እባክ በሰው ፊት ይሄን ነገር አታድርግብኝ አታዋርደኝ ስሜ እንደተጠበቀ ይሁን አለ ስለ እግዚአብሔር አብሮነት ግድ የለውም ዳዊት ግን ሁልጊዜ ግድ የሚለው ስለ እግዚአብሔር አብሮነት ነው ስለ እግዚአብሔር አብሮነት ነው ጥበቡስ ነው እስከመጨረሻው ሽምግልናን እድሜን ጠግቦ ሀብትን ጠግቦ ክብርን ጠግቦ ሁሉን ነገር ጠግቦ እንዲያንቀላፋ ያደረገው ይሄ ምስጢር ነው ዛሬ ይሄ ምስጢር ለአንድ ሰው ይብራለት በጌታ በኢየሱስ ለኔስ ላንተስ ውዱ ምንድነው ወገኖቼ ብርቁ ነገራችን ምንድነው ምንድነው ምናጥረው ነገር ምንጠብቀው ነገር ምንድነው ባለፈው እንዳልኳችሁ በጣም ውድ የሆነ ዶክመንት ቢኖርን ቤታችን ካላመንን ባንክ ወስደን እናስቀምጣለን በመንግስት ኃይል እንዲጠበቅልን ወርቃችንን ወስደን እናስቀምጣለን ገንዘባችንን ወስደን እናስቀምጣለን ለምን በጣም ውድ ስለሆኑ valuable ሲሆኑ ነገሮችን እንደዛ እናደርጋለን ለእግዚአብሔር መገኘት ግን ምን ያህል አጥር አድርገናል ምን ያህል ጥበቃ እናደርጋለን ምን ያህል ከለላ እናደርጋለን ምን ያህል እግዚአብሔርን መገኘት እንከባከባለን ምን ያህል እግዚአብሔርን መገኘት እንጠብቀዋለን ምን ያህል
ብዙ የማንጠብቀው ምን ያህል እንደምንባረክ ስለማይገባን ይመስለኛል። ምን ያህል አንደኛ ለምን እንዳጣን አይገባንም ለምን እንደዚህ እንደሆነንም አይገባንም ምን ልንሆን እግዚአብሔር እንዳያዘልን ማይገባንም ሰዎች አለን ያልገባን ማለት ነው ማይገባን ሳይሆን ያልገባን ሰዎች አለን እግዚአብሔር እጅግ ያማረ ፍጻሜ ይዞልናል አሁን ያለንበት ፍጻሜያችን አይደለም ጎናችሁ ያለውን ሰው እግዚአብሔር ትልቅ ፍጻሜ ከፊት አስቀምጧል በሉት አንተ የማታውቀው ነገር ይዞልሃል በሉት ገና ያልደረስክበት ስፍራ አለ ያኖርካቸው ቀኖች አሉ ገና ለል ያላልከው ለልታ አለ ያልተደሰትክበት ደስታ ገና ከፊት አለ ያልተገረምክበት ድንቅ ነገር ገና ከፊት አለ አሁን የዛሬው ቀን ማናቀው ቀን ነበር አይደለ ትናንት ግን ዛሬ ነው እንደዚህ አየን ጌታ ስሙ ይባረክ ግን የሚገርማችሁ ገና የምናያቸው በእግዚአብሔር የተጻፉ ድንቅ ቀኖች አሉ እዛ ጋር ግን መንደርሰው በእግዚአብሔር ነው ጌታ ስሙ ይባረክ ብዙዎቻችን ይሄ መስራ ቤት መሞቻችን ይመስለናል ይሄ ነገር መሞቻችን ይመስለናል እግዚአብሔር ሲገናኘን ነው ምን እግዚአብሔር እንዳያዘልን ማወቅ ምን ይችላል እና ብዙ ስትሬች ማናደርገው አንዳንድ ጊዜ ምን እንዳያዘልን ካለማወቅ ነው በቃ ይሄ ይመስለናል እና እቺኛዋን ጥሩ አድርገን ከተበቀናት ከወጣንባት ከገባንባት ተበቃናለች ብለን እናስባለን ግን ለምሳሌ ሐዋርያቱን አስቡ ጌታ ኢየሱስን ባይገናኙ ኑሮ ያው አሳ ያጠመዱ አባቶቻቸው ከአባታቸው የተቀበሉትን ቢዝነስ አስቀጥለው ለልጃቸው አስረክበው ወደሚቀጥለው ደግሞ ይሄዳል እንደዛ ነበር የሚኖሩት ግን ሐዋርያ እንደሚሆኑ አያውቁም እየሰማችሁ ነው አሁን እንደዚህ ባለ በተከበረ መጽሐፍ ላይ ስማቸው ተጽፎ ጻፊ ሆነው እንደሚገኙ የገሊላ ሰፈር ሰዎች አያውቁም የገሊላ ሰፈር ሰዎች ናቸው እነዚህ ልክ እንዳንተ ማለት ነው የፒያሳ ሰፈር የቄራ ሰፈር ጥሩ ሰፈራችሁን የሆነ ሰፈር ጥሩት የሆነ ፈረስ ቤት የሚባል አለ አሁን ሌላ ጥሩ ነው ብዙ አለ አሁን አዳዲስ የዛ ሰፈር ሰው ነው በቃ ልክ ጧት ተነስተ ስትል ሰው ያያላል አንድ 3 ሰው 4 ሰው ብቻ ማለት ነው ወይ ምናምን መሄድህንም አያውቀውም መውጣትህን ትገባት ወጣ ትበላ ትጠጣ አባትህ ማን ይባል እናትህ ማን ትባል ማንም ሰው አያውቀውም ስለዚህ አንተም በቃ እንደዛ ተወጣለ እንደ መስሪያ ቤት ላይ ብቻ ስም ይታወቃል እንደዛ ነው የሚመስል ግን አይደለም እግዚአብሔር ሲገናኝ ግን ታሪክ ይቀየራል the presence of the lord ማለት ነው ጌታ መቀበል ብቻ ማለት አይደለም የእግዚአብሔር ሀለወት ሲገናኝ ያኔ ይወጣል ማለት ነው አሜን አሜን ስሙ ይባረክ አሜን ከእግዚአብሔር ጋር ተገናኝቶ ጓዳም የሚቀርሰው የለም አሜን ምንም የሚቀር የለም ጓዳ የሆነ በቃ ብትሸፍኑትም አይቻልም እየሰማችሁኝ ነው እግዚአብሔር ተገናኝቶት ብቻውን ተገናኝቶት አሁን እዚህ አሁን ይድነቃል ለምሳሌ የሚዘምሩ ሃያላን መዘምራኖች ዘማሪዎች አገልጋዮች በጓዳ ሲንከባለሉ ማንም ማያቃቸው እየሰማችሁ ነው አተተሰብስቦ የሚያጨብጭብላቸው ሰው የለም ከእግዚአብሔር ጋር ሲገናኙ ጓዳ ነው እናትም አንዳንዴ ያጣቅ ምን አበዛው ምናም የሚል ቤተሰብ አለ አንዳንዴ ግዜ አበድክ እንዴ የሚል አለ ሌላ ጓደኛ ምን ሆነ ነው ጠፋ ይላል በቃ እዛ ተገና የተገናኘ ሰው ግን አንድ ቀን በዚህ ሁሉ ፊት ታዩታላችሁ በዚህ ሁሉ ፊት እዛ ሰፈር ውስጥ ማን እንደሆነ ሲገባ ሲወጣ ማይታወቀው ሰው እግዚአብሔር ተገናኘው አሜን እዛ መቅረት አይችልም ከዛ በኋላ አሜን እንደዚህ የሚቀና ሰው የለም አሜን እንዲህ ውድ ከሆነ የእግዚአብሔር መገኘት ለነንከባከበው ይገባል አሜን ለነንከባከበው ይገባል ለነዚህ ቅዱሳን ማህበራዊ ጉዳይ አይደለም ዋና ነገራቸው ለነዚህ ቅዱሳን የቤተሰብ ጉዳይ አይደለም ዋና ነገራቸው ለነዚህ ቅዱሳን ዙፋን አይደለም ዋና ነገራቸው ለነዚህ ቅዱሳን ኢብን ትዳር አይደለም ዋና ነገራቸው የእግዚአብሔር አብሮነት ነው አሜን ቀስማቸው እሱ ነው ማረጋቸው እሱ ነው ማንነታቸው እሱ ነው ለማለት አይደለም ማለትኩ የነዚህ ፍጻሜያቸው ያማረ በመጽሐፍ ቅዱስ ላይ ተጽፎ ምናያቸው በዘመናችንም ደግሞ ያየናቸው ብልሆች እኔ አንድ ጸሎት ጸልያለሁ እግዚአብሔር ሆይ የቅዱሳንን ጥበብ ስጠኝ ይላል
ሁሌ እንደምለው የቅዱሳን ጥበባቸው ምንድነው ብትሉ እግዚአብሔርን መፍራታቸው ነው ሌላ ምንም ይሆናችም መንታቸው አይደለም ይሆነ ብዙ የሚጥርሰው አለ ማንሳት እንችላለን ካቤል ይልቅ ቃየል በጣም የጥረተሰው ነው ከያዕቆብ ይልቅ ኤሳው በጣም የጥረተሰው ነው ከይስሐቅ ይልቅ እስማኤል በጣም የጥረት የትጋት ሰው ነው እንዲህ መጥራት ትችላላችሁ ከጴጥሮስ ይልቅ ይሁዳ የከተማ ልጅ ነው ብልህ ነው ጠቢብ ነው ፍጻሜ በዚህ አያምርም እየሰማችሁ ነው ወይ በዚህ ፍጻሜ አያምርም ቢሆን ኖሮ እኛም ስፍራ የለንም እኔ ስፍራ የለኝም የናንተን አላቀ እግዚአብሔር እንደዚህ አይነት ሰዎችን ቢመርጥ ኖሮ እኔ ስፍራ የለኝም ብዙ ለራሳቸው ጉዳይ በደንብ መጠንቀቅ የሚችሉ ሰዎች አሉ ከናንተ የተሻለ የራሳቸው ጉዳይ ጥንቅቅ አድርገው የሚኖሩ ብልህ ሰዎች አሉ ከናንተ የተሻለ የሚያውቁበት ሰዎች አሉ ዲል የሚችሉበት ሰዎች አሉ እግዚአብሔርን መፍራት ግን ከነዚህ ጥበቦች ሁሉ በላይ የሆነ ጥበብ ነው የጥበቦች ሁሉ መጀመሪያ ፕሪንሲፓል ነው አሜን ያ ነው የቅዱሳን ጥበባቸው ያ እግዚአብሔርን መፍራት ደግሞ ሀሎቱን ከነሱ ጋር ያደርጋዋል አብሮነቱን ከነሱ ጋር ያደርጋዋል እኛም እናየው ድካማቸው ነው አንዳንዴና ከድካም ደካማ ስለሆኑ እንጋጫቸዋለን አይደል እግዚአብሔርን ሰዎች እንጋጫቸዋለን ምክንያቱም እኛ ብርቱ ነን ጠንቃቃ ነን ለራሳችን አዋቂ ነን ጠቢባን ነን እግዚአብሔር ግን ከነዚህ ሰዎች ጋር አይደለም ከዛ እነዛን እግዚአብሔር ሰዎች ደግሞ ስናይ ደካሞች ናቸው ይሳሳታሉ ይስታሉ ፊብል ናቸው አንተ ትል ያዕቆብ ሆይ አይደል ያለው እንደዛ ናቸው እየሰማችሁ ነው ወይ እንደዛ ናቸው ብርቱ የሆኑ ሰዎች እነዚህን ሰዎች ሲያዩ ይንቋቸዋል ቸርች ውስጥ ያለው አንዳንዴ ግፊያው ከዛም የሚያነጭ ነው እግዚአብሔር ይሄን ንቆ ያለምን ደካማ ነገር መረጠ ጌታ ስሙ ይባረክ ለምን ብትሉ ዛው ላይ ይናገራል ሰው በእግዚአብሔር ፊት ምን እንዳይል እንዳይመካ የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ የቅዱሳን ምስጢራቸው ይሄ ነው ማለት ነው በእግዚአብሔር ላይ ያላቸው ትምክት ፍርሃት እግዚአብሔርን እሱ ነው ምስጢራቸው በቃ እሱ ነው ምስጢራቸው እና ጥበባቸው እሱ ነው ጥበባቸው how to ማወቃቸው አይደለም ብዙ how to የሚያውቁ ሰዎች አሉ እየሰማችሁ ነው ወይ how to succeed how to do how to ካንድ ስካስርም ካንድ ስካምስትም ካንድ ስካሰባትም የሚያውቁ ብዙ ሰዎች አሉ ግን የሚሳካላቸው አንዱን ያወቁ ናቸው እውነቴን ነው የምነግራችሁ ህይወት የሚሳካላቸው አንዱን ያወቁ ናቸው እግዚአብሔርን የመፍራት ጥበብ በልባቸው ውስጥ ያሉ ሰዎች እነዚህ የታደሉ ሰዎች ናቸው እግዚአብሔር ከነሱ ጋር ነው እግዚአብሔር ከነሱ ጋር ነው የእግዚአብሔርን መገኘት እንዴት ነው ምንንከባከብ የእግዚአብሔርን መገኘት እንግዲህ ካልቲቬት ማድረግ cultivating God's presence እግዚአብሔር አምላክ ሰውን ያው ብዙ ስለምንለው አልደጋግመው ግን ሰውን እግዚአብሔር ለፍቅር ለህብረት ፈጥሮታል እግዚአብሔርን ሰውን እግዚአብሔር ሲፈጥረው ለራሱ ደስታ ነው ከሰው ጋር ለመኖር ነው ሰውን የፈጠረው ለወዳጅነት ነው ሰውን የፈጠረው ለአንድነት ነው ሰውን የፈጠረው ግን እሱ የተደሰተበት ብቻ ሳይሆን ሰውን ደግሞ የከበረ ማንነት ልክ እንደሱ አይነት ማንነት ሰጥቶት ሰማይና ምድርን ሲገዛ የነበረው እግዚአብሔር ምድር የምትባል ግዛት ፈጠረለትና ሰውን በመልኩና በመሳሌው ፈጥሮ እቺ ግዛት ደግሞ ያንተ ናት እኔ ሰማይን ገዛለሁ አንተ ምድርን ግዛ you are my friend ማለት ነው you are my colleague ከዚህ በኋላ አንተም ገዢ ነህ እኔም ገዢ ነኝ ብሎ በራሱ መልክ እና መሳሌ ሰውን ፈጠረው የፈጠረውን ሰው በኤደን ገነት አኖረው ይላል ግን ሲናገረው ምን ይላል ብዛ ሲባርከው ብዛ ተባዛ ምድርን ምን በላለ
ملات إن جزات علو سياسك أمت أو جن إيدن جنة أسكمت أو إيدن جنة سياسك أمت أو إخزابهير النزي بالنا مست جنا مبزو جنا مبزو كإيدن جنة تنستو أية تصفافو إخزابهير هول جزء لما تأبى شو سوتشند تصفاف على لو أدلة ما نلو يا كومن تستو سالا شو أدلة زب فرابت جزء وده مسرق أم وده مرافم وده سمينم وده دفو من تلال هالو تصفاف على نا مجمع الدامنا هوانم اندزاني على شو بقى تصفاف على شو تبزال على شو مدرن تمول على شو كذا تجزال على شو مدرن تجزال على شو نيا على شو يسكمت على شو جن إيدن جنتنا إيدن جنت إخزابيرنا الدام يمينو ربت يتكدس السفران بوهالان جدي كذا degraded سنون بيتيل نوم على تنا بيته مكدس نوم بلوت جن إخزابير من علىو بزفت على تمراف كلت كتراس رامست لاي يفت أرون الدامن ويمسون يا بجاتنا يتأبك أتزند بأيدن جنت عنورو إلال دريس يادر غات زند نو ميلو انجليزيا انا يتابقات زند يا سامرات زند يا سوبات زند ينكباكبات زند لمن بتلو اغزابيرنا اسو يميغنانيوبت سفرا سله هنا متابق علبت منكباكبم علبت كاغزابير كاملاكو غار يميغنانيوبت environment سلوهنا مالتنا يكزيابير مجنيت دباب ياللبت سلوهنا بدن بكاياتشوت بمشي جزي يكزيابير دمت بغنت مكاكل سيمالالس متايلال بمشي جزي اميلون بانجليزان يوكان باباتشو بات بالا جزي يميل at the cool of the day يكبك نغرولوس بالا جزي يكزيابير دمت عند موجد مالتنا عند ويف عينتي مثلا يملا لس نبر بايدن جنت لا يغزابير بريزنس نبره بذا ساعات جن سويو ايدن جنتن حل طبقم اباب جبتوال حيوان بباب تتحللتش السم دغمو አልተታለለም በርግጥ ባመጽ ክፉና ደጉን የሚያሳውቀው ዛ በልቷል ከዛ ቀድም ያልኩት ነው ሰው ከእግዚአብሔር ጋር ሲስማማ የእግዚአብሔር መገኘት ደስታው ይሆናል እንዲያውም the fullness የደስታ ሙላት ይሆናል ፍስሐው ይሆናል ሰው ከእግዚአብሔር ጋር መንገዱ ሲበላሽበት ደግሞ እግዚአብሔር ቴረር ይሆንበታል አዳምና ሔዋን ቴረር ሆነባቸው كذا روت أو هيدو زافسر تدبقو إخزابير من على لمن يتنسيلو دمس إنسماو فرّاو تششكو على دمس إنسماو فرّاو تششكو راكو تنسلون قال راكو تمونهن ما نجرها له تيرر هو نبت إخزابير مجنيت فرحات دنقات إيه هو نبت من دين أو تجرو، إذن جنت من كباكب على بيت، متأبك على بيت. عندنا نقول لنيا من ماتر ما درجن يمي مثلاً، بتأم كلا لا درجن من ناو، لا تلا تحصل فن من ستو دباب على. يعني simple مي مثلاً، لمسالي بتأم بتأم كلا عنده بتأم كلا. هي simple. أنا لمسالي سلكت شلي، وده جزاير مجنية مي أدرس واتشون، مالت لازم يانس واتشون مزمور. بتادرگو بدم کلا نگرنو ای مسئله چیم کن من کباب کب مالت نزانو سیمپل نگرنو کباب دادن یه سه ماشی رو بک ایک زابیر نگر تلو نتاسو میادرگ تلاتن ودوچ اندیکویی میادرگ سگان ودوچ اندیکویی میادرگ هاتیاتن ودوچ اندیکویی میادرگ نگر لای تکرار تو مادرگ ያችን ማናደርግበት ጊዜ አለ እንደ ምሳሌ አሁን አንሌላ ምሳሌ ብሰጣችሁ
كأن سو جاسد قيو من فسك دوس بتأم يازن باتشو ندهونا يتوقع أشوال نتورط وري متن نجاجر تنجاجر هلو كتجلت الله شو نكبر الله شو ممكن ياتم زابير بتجلت قال المات أنه إني عن تريت ميارا جلنا بتجلت قال المات أن لأنه هات أتي على هنا لين هات أتي هنا نا بتجلت قال المات أن نو زابير كني جار ميهونه نا بتجلت قال المات أن ما هون سيجبان بزامت أن قال تجلت قال السوغار بزاو بسو لمن مدوست انكو يالن اسو ميارون سنورا ميابوكاون سنابوكا كقوين بوهالا لك كذا حبرت سنلاي يا قدرو كذا سويون كاغينن بفيت ينبرن نغر اينورم قلل نلالن انقلالن بادو نونالن بقى بادو نت يسمانال قلال بقى نونالن يا كبدت كنيا غار ايهون منفس قدوس ازنوال معناتنو እግዚአብሔር አንተ ሄድ ይያለ ይተወን ብዙ ነገር አለ እሱ መሄድ የማይፈልግበት ቦታ سنሄድ ማለት ነው እናው ቃልን እግዚአብሔር ደስ እንደማይለው በዛ ኢንቫይሮንመንት ውስጥ እግዚአብሔር እንደማይቆይና ቃልን አብሮን እንደማይሆን እናው ቃልን ፕሬዘንሱ ማለት ነው እግዚአብሔር የሌለበት ቦታ የለም ግን ያን ነገር ከመጣው ብለን እንሄዳለን በዚህ ምሳሌ ተረዱት አንድ አንድ ሰው ግን አጠቃላይ ህይወቱ እንደዛ ሊሆን ይችላል ሲምፕል ነው የእግዚአብሔር መገኘት መንከባከብ አሜን ነው ወይ በጣም ቀላል ነው በጣም ቀላል ነው በጣም ቀላል ነው ግን እንደዚህ አይነት እንከብካቤ ይፈልጋል በጣም ሲምፕል ነው እለታዊ ኑሯችን ላይ ነው እግዚአብሔር ያለው አሜን እየሰማችሁ ነው ወይ እለታዊ ኑሯችን ላይ ነው እግዚአብሔር ያለው በየቀኑ ምን ኖሮ ኑሮ ላይ ነው እግዚአብሔር ያለው እኛ እግዚአብሔርን ሩቅ አድርገን ነው እናስበው ሩቅ ያለ አምላክ እና ትልቅ ነው ግን ትልቅ ብቻ አይደለም እንደኛም ነው እግዚአብሔር በእኛ ሁኔታ ነው በትልቅነቱ ትሪት ቢያደርገን እኛ የት ነው የትም ምናወራ ሁሉ ምንም ትርጉም የለውም ለእግዚአብሔር ግን እግዚአብሔር ራሱን ለኛ ቅርብ አድርጓል ጌታ ስሙ ይባረክ እርሱ ከሁላችን ምን ያለ አይደለም ይላል የራቀ አይደለም ጌታ ስሙ ይባረክ አብሮን አለ እግዚአብሔር አብሮን አለ የኛን ቫልዩ ሰጥቶታል ዋጋ ሰጥቶታል ስለዚህ እግዚአብሔር አብሮን ነው ያለው በእኛ ሁኔታ ውስጥ ነው ያለው ከኛ ጋር ነው ያለው ያን ጥቂት የሚመስለው ነገር ቺላ ምን አሁን እግዚአብሔር እዚህ ምን ያገባዋል ምን ለው ነገር እሱ ላይ ነው ቅዱሳን ጥበባቸው እዛ ላይ ነው እኛ ሆነ እዚህ ምን ችግር አለው እኛ ሄደን ምን ጸልይበትን ሰዓት ብቻ ነው مناስበው ሄደን ምንን በረከክበትን ሰዓት ቸርች ሄደን ምናመልክበትን ሰዓት እግዚአብሔር ግን አማኑኤል ሆኖልናል አሜን ሁሉ ጊዜ ከኛ ጋር ነው አሜን እያንዳንዱ ነገር ማተር ያደርጋል ስለዚህ የነዚህ ሰዎች ትልቁ ስተት ይሄ ነው ኤደን ገነት የምድር ቤተ መቅደሳቸው ነበረች በርሷ እግዚአብሔርና ሰው ይገናኙ ነበር የሚገናኙበትን ቦታ እግዚአብሔርና እነሱ ብቻ የሚገናኙበት አድርገው መጠበቅ አልቻሉም ለዚህ ነው መጽሐፍ ቅዱስ ሲናገር እናንተ ይሄው የእግዚአብሔር ቤተ መቅደስ መሆናችሁን አታውቁምን የእግዚአብሔርስ መንፈስ በእናንተ ውስጥ እንደሚኖር አታውቁምን የሚለው አዳምና ሔዋን ያ ስፍራ የተቀደሰ ስፍራ መሆኑን አላወቁም እኔና እናንተ የተቀደሰን ስፍራዎች ነን አሜን ጌታ ስሙ የተባረከ ይሁን አሜን ስለዚህ እኔና እግዚአብሔር ምንገኝበት ነገር ድሬስ ማድረግና ኪፕ ማድረግ በጣም ያስፈልጋል ለእግዚአብሔርና ለሰው ልጅ ህብረት የተመቻቸ ደስ የሚል ነገር እንዲኖር ለማድረግ ኤደናዊ ሐላፊነት ነበረው አዳም ያን አልተወጣም ዛሬ እኔና እናንተ ያን መወጣት ይኖርብናል አዳም ብዛ ተባዛ ምድርን ግዛ የሚለው ቃል የሚሳካለት በኤደን ገነት ከአምላኩ ጋር በሚያደርገው ህብረት ነው ሚስጥሩ ኤደን ገነት ነው ኤደን ገነት ነው የሚያስፋፋው አዳም በርትቶ ቢሆን ኖሮ ኤደን ገነት ነው ያሰፋ የሚሄደው እየሰማችሁ ነው ምን አልኩኝ? ምኑ ነው ያሰፋም ይሄደው?
ኤደን ገነትን ብዛ ተባዛ ምድርን ግዛ የሚለው ነገር የሚከናወነው ከኤደን ገነት ጀምሮ ነው መነሻው ሄድ ኳርተሩ ኤደን ገነት ነች አሁንም እግዚአብሔር ሄድ ኳርተራችን ከርሱ ጋር ያለን ህብረት እንዲሆን ይፈልጋል ወደ ጋብቻ ስንሄድ ወደ ስራ ስንሄድ ወደ አገልግሎት ስንሄድ መነሻ ስፍራችን እኔና እግዚአብሔር የምንገናኝበት ስፍራ እንዲሆን ይፈልጋል ሄድ ኳርተራችን የስልጣን ምንጭ ነው ሄድ ኳርተር ታቃላችሁ አይደል የትዛዝ ምንጭ ነው ዲክሪ ከዛ ይወጣል መጽሐፍ ቅዱስ ሲናገር በሚካያስ ምዕራፍ 4 ላይ ምን ይላል ህግ ከጽዮን ምን ይላል ይላል ይወጣል ህግ ማለት ዲክሪ ማለት ነው ማለት ምድር የምትገዛበት ማለት ነው የምድር ህዝብ የሚተዳደርበት አዋጅ የሚወጣው ይላል ከጽዮን ነው ያ ጽዮን ደግሞ የንጉሱ ዙፋን ያለበት መንበር ያለበት ስፍራ ነው ከኔ ጋር ናችሁ ወይ የንጉሱ ስፍራ ነው በመጨረሻ ዘመን የእግዚአብሔር ቤት ተራራ ከተራሮች ራስ በላይ ምን ይላል ይላል ጸንቶ ይቆማል ይላል አይደል ያ ተራራ ጽዮን ነው የንጉሱ ስፍራ ማለት ነው በአካል ዳዊት የነገሰበት ግን በመንፈሳዊ ተምሳሌትነት ኢየሱስ የሚነግስበት ማለት ነው በመጨረሻው ዘመን እዛ ተራራ ላይ ዲክሪ ይወጣል አዳም ለአዳም ጽዮን ማለት ገነት ነበረች ዲክሪ የሚወጣባት ያን አዋጅ ሲወጣ ሰምቶ ሲወጣ ነገር ሁሉ ይሳካለታል ያንተና የኔ መሰዊያ ስፍራ ያንተና የኔ ከእግዚአብሔር ጋር ያለን ህብረት ስፍራ እሱ ጽዮናችን ነው ተራራችን ነው ስለ ቤትህ አዋጅ የሚወጣበት ስለ ትዳርህ አዋጅ የሚወጣበት ስለ አገልግሎትህ አዋጅ የሚወጣበት የከፍታ ስፍራ እግዚአብሔርና አንተ ህብረት የምታደርግበት ስፍራ ነው አሜን ከኔ ጋር ናችሁ ወይ በዛ ስፍራ ለአዳም የሚመጥነው ነገር ነበር አዳም ግን እሱን አላወቀም አዳም ያላወቀው ብዙ ነገር አለ ዛሬም ክርስቲያኖች ማናቀው በእኛ ውስጥ ያለ ብዙ ነገር አለ ልናገኘው ምንጓጓው ግን ያገኘ ነው ልንሆነው ምንጓጓው ግን የሆን ነው ከኔ ጋር ናችሁ ወይ አው ልንሆን ምንጓጓው እኛ በክርስቶስ ሆነን በቆላሲስ መጽሐፍ ምዕራፍ 2 እንደተቀመጠው ተሞልተናል ጌታ ስሙ ይባረክ አዳም እግዚአብሔር ሰርቶ ከጨረሰው ፈጥሮ ከጨረሰው በኋላ ልክ አሁን አውሮፕላን ተሰርቶ ሲያልቅ የመጀመሪያ በረራ ይደረጋል ሙከራ አይደለ መኪናም ተሰርቶ ሲያልቅ ያው ካምፓኒው የመጀመሪያ ይነዳል ልክ እንደዛው አዳምን እግዚአብሔር አምላክ በመልኩና በመሳሌው ሰርቶ እንደጨረሰው ምንድነው ያደረገው የሚነግረኝ ሰው አለ ልክ እንደ መልኩን እንደሚመስል ለማየት ማለት ነው ማን እንደሚመስል እንደማን እንደሚያደርግ ለማየት የምድርን አራዊት ሁሉ በፊቱ ምን አደረገለት ይላል አሳለፈለት የመጀመሪያ ሙከራው ማለት ነው ይገባቸው አይመስለኝ ከዛ አዳም ልክ እንደ ስማቸው ስም ሰጣቸው ማለት ልክ እንደ ባህሪያቸው he just know them ማለት ነው ሁሉ ነገራቸውን ሲያይ ያቃል የምድርን አራዊት ሁሉ በፊቱ ሲያመጣ አሁን ልክ እንስሳው ልክ ሲመጣ ይሄ እንስሳ ማለት እንዲና እንዲ ነው እንዲና እንዲ ነው እንዲና እንዲ ነው ስሙ ልክ ሔዋንን ከዛ መጨረሻ ላይ እንግዲህ የፍጥረትን ቁንጮ ማለት ነው ሰው ናት በእግዚአብሔር መልክና ምሳሌ ምን ይተባለች እሷን አመጣለት ልክ ሲያመጣ እቺ ተኝቶ ነበር እንዴት አወቀ አስተኝቶ አይደለ እንዴ ከወኑ ያወጣት ግን ገና ሲያት ግን እቺ ከወንድ ምን ብላለች ተገኝታለች ሴት ናት ፐርፌክት ፐርፌክት ፕሮዳክት ማለት ነው አሜን ፐርፌክት ፕሮዳክት ጀስት ላይክ ልክ እንደ እግዚአብሔር ማለት እግዚአብሔርም እኮ እኔ በስም አውቅ ያለው ነው የሚለው ልክ እንደ እግዚአብሔር ይሄ ያለው አዳም ይሄን አያቅም ይሄን አያቅም ሌላ ያለ መሰለው
نا هاي إخبار كوين أتبلو يا لاتشو إن إخبار إن دم تونو سيلا لا إن إخبار على هذا اللي هم على تنو كريستيان يهونو يا لوك أو نجار لما جيتنو سيدان مشودو يا لو جن يا لو نا لوكم إن دينورو سيقومج الزلا يا جنوان لزينو بما جنيت هي دستا مولات كيف اسمي بارك يا ادم شجريا نبره تشودو مزالين سلازي لا دم ميمت انا ونجريالو ايدن جنت وستنا كايدن جنت وجه يالو ميسرابت يسرابوتون مدرن ميسرابت سو ان نبره من ميلو ميسرابتنا يسو منوريا جن ميمت انا ومنوريا مانو ايدن جنتنا ايدن جنتنا بس بإيدن جنت يعلون هلو دس يا سنين بلا تبلوال كان دون غير بكر إيدن جنت أدمن يميمت إنه سفرانه لأننا لننتم إن يان يميمت إن سفرتشن يجزاير مجنيتنا السنو هلو نجار لا دم يميمت إنه نجار هلو يعلو زاوستنا وجيت هسمو يبارك بس يا سفرة لرسو يميمت إن نجار الله يجزاير دستان هايل بزاوست الله مدرن كايدن جنت بميوت ونز بتشا سايون كايدن جنت بميوت اطباب النحايل ايورسا ايمولا مدرن لاغزيابير اندي ملس يبيت سرا تسطوت نبره كايدن جنت يميوت ونز ياتطات نبر مدرن جن ونزو بتشا ادلم اندي ياتطات اغزيابير يوسنو ادم ان حيوان بايدن جنت وست سيقويو كاغزيابير غا ميكافلوت يغزيابير طباب ميكافلوت يغزيابير سلطان ميكافلوت إخزابير هايل مدرن إنديات أتا إخزابير وصلنا نبرة إيهن وصاني كون إسرائيل ملاي متايوت ماش أرش عليه يا هولو نجار هول عند بوت عليه تسوال كرم أبراهامن سيعنيو هنا سايمن تنيست أو كذا إسرائيل نسيت أرا هنا يبيت سراني يستات مالت كإسرائيل تنستا إسرائيل مدرن هولو ينسران دتسرا مالت يسوع سمهير نادر رجعو كذي هو ده مدر دار تشاو تشولو لكات شو الله على الأصحاب والسنو. سلذي إيدن جنت مالت إخبارنا أدم يمينور بالسفرة كذا وتو أدم مدرن يورس يمهد بيت يجزا يمهد بيت يسلت عن منشو يهيل منشو يتبع منشو سفرانو. السن زاري وده راسات تشين نسدو بزوج تشين بزونا غير غرام من الجباو يان سفرة ذا سفرة لا يسلا ليلن يان سفرة مسلالت أبك إنه. سلازي مصحف قدوس يهن مستر ببذات ينغرنال يغزابير منغست يميوطاو كاند سفرا اندهونه يناغرال اندمتاستاوسوت مزمور 2 قطر 6 اسك 7 سنانب اندزي لال نغوسين يلال ادلا حق كصيون يوطال ميكياسن بياچوالو لك اندزيو دغمو صيون ينغوسو مقمچا نچ بياچوالو نغوسين بصيون شومكو يلال نغوسين بصيون شومكو يا صيون ميبالو يا نغوسو مقمچا نا زاري اني نانانت يسو مقمچا هونال ميكياس مراف 4 ك 7 اسك 8 انببوت كغزي انصار سو ماوق يالبت نغر يتفطرو كاملاك غار بكفتهنيا درجه لمواداجيت مهونن ماوق يالبت نطبوچن تلو تلو لاسيزلاچونا كسات انصار لچرس اندنيا يغزابيهرم مگنيت لمنكباكب ماوق ميگبا انديت ننكباكبو بوحالنياو پروگرام ناورالن لمن كباكب عندنيا يتفطرنو كاملاك غار بكفتهنيا درجه ان ديپ ليفل بكفتهنيا درجه هبرت لمادرك لوداجنت اندهونه مزنغات يلبنم كاغزابير غار ابرن لمنورنا كاغزابير غار لمغزات تفطرنال سلازي كاغزابير غار منور كاغزابير غار مغزات ادل فانتاچن نو ايهن مردات ينوربنال وي ار كريتد تو ليف ويز هيم اند تو رول ويز هيم كرسو غار لمنور كرسو غار لمغزات تفطر يالو بلوسكي كرسو غار لمنور دغاموت سكي اندغنا كرسو غار لمنور سلازي اندي نورين يمطرسو ايدلهم بلوسكي علي لمهون يمطرسو ايدلهم هوينيالو اغزابير سمو يبارك سلازي اغزابير سون بملكاچن دمسالياچن نفطر يالو اندي بالو وداجنت ابروت لينور نو ايه بلت نرواچن هولو يميگلت نگر نو
هول جزي يميجلت نجرنا سيطان يميلون نجر مسمات بفتصم يلبنا أهون أدامكو بزان جزي إغزابير استنفاسنا بربت بتام ود كبري هون نجر إغزابير يهوتن استنفاس إفعال بتيلا أيوب سلاسة سوس كترارات لاي جن ياملاك استنفاس هيوت ست أنيلال سلزي ياملاك استنفاس نبرو أدام إيهن أهاكم نبر بزي ليفل مفترون أهاكم نبر أني نان أنت منفس كدوس أدروب بنا لسنل إندي تاكلن دمن ملكته وقراي قبانيال بفتصو ماكلل يلبنم سيد آن ميتش أوتو زيلاينا أني نان أنت يكزيابير مادر يخوننال بكزيابيرنا بينيا هبرتوست سلطان الله ججنت مالت كذا ماكل سنوتا دستا الله يكزيابير دستا طبب الله يا ملك طبب حيل الله يمنفس قدوس حيل قايل ايهن سلالاوقا بنسها ود اكزيابير مملس አልቻለም حطياتኛ መሆኑን አውቆታል ዘፍጥረት ምዕራፍ 4 ላይ ስታነቡ ኃጢአተኛ ነኝ አለ ኃጢአቴ በፊቴ ናት አለ የዳዊት ጥበብ ምንድነው ብትሉ እኔ ኃጢአተኛ ነኝ አንተን ብቻ በደልኩ ክፉ አደረኩ ብሎ እዛ ላይ አላቆመም እባክህ ከፊትህ ምን አትበለኝ አለ አትጣለኝ አለ ቃየል ግን ልዩነቱ ምንድነው ብትሉ ዛሬ በቃ ከፊትህ እወጣለሁ አለ እባክህ ከፊትህ አትጣለኝ ይሄ ትቢት እኮ ነው በጣም አስቸጋሪ ነው ሰው ሽንፈቱን እስከ ሽንፈቱ ይዞ በመከራ መኖር ይፈልጋል ዘፍጥረት ምዕራፍ 4 ቁጥር 16 እና አንብቦ ዘፍጥረት ምዕራፍ 4ን እንዳለ እናንተ አንብቡት ከጊዜ አንጻር ግን እኔ ይሄን ላንብብ እግዚአብሔር ቃየልን አለው ወንድምህ አቤል ወዴት ነው የመለሰለት መልስ ጥሩ አይደለም ቁጥር 11 ላይ አሁንም የወንድምህ ደም ከጅህ ለመቀበል አፏን በከፈተች በመድር ላይ አንተ የተረገምከነ ምድርንም ባረስክ ጊዜ እንግዲህ ኃይሏን አትሰጥህም በምድርም ላይ ኮብላይና ተቀበዝባጅ ትሆናለህ ቃየንም የእግዚአብሔርን አለው ኃጢአቴ ልሸከማት የማልችላት ታላቅናት እውነት ነው እነሆ ዛሬ ከምድር ፊት አሳደድከኝ ከፊትህ እሰወራለሁ እየሰማችሁ ነው ወይ ዳዊት ቢሆን ከፊትህ ወዴት እሄዳለሁ መዝሙር 139 ከፊትህ ወዴት ምን እላለሁ እሄዳለሁ የሁለት ሰዎችን ፍጻሜ ተመልከቱ ከፊትህ ወዴት እሄዳለሁ ወደዛ በሄድ አንተ አለ ወደዛ በሄድ አንተ አለ እሄ ግን ከፊትህ ሰወራለሁ በምድር ላይ ኮብላይና ተቀበዝባዥ ሆናለሁ የሚያገኘኝ ሁሉ ይገለኛል እሄ ሰው ከእግዚአብሔር ሐልወት ሲወጣ የሚደርስበት ነገር ነው እውነት ነው እንግዲህ ቃየንን የገደለ እግዚአብሔር ደግሞ ምልክት አደረገበትና 27 ጥፍ ይበቀለታል አለ እግዚአብሔር ቃየንን ያገኘ ሁሉ እንዳይገለው ምልክት አደረገለት ራራለት እግዚአብሔር ቁጥር 16 ግን ቃየንም ከእግዚአብሔር ፊት ወጣ ይላል እንግሊዘኛውን ብታነቡ from the presence of the lord ይላል ከእግዚአብሔር ህልውና ምን አለ ወጣና ተቀበዝባዥ ሆነ ከእግዚአብሔር ህልውና የሚወጣ ሰው ተቀበዝባዥ ነው የሚሆነው ተሳዳጅ ነው የሚሆነው ማንንም ሳያሳድደው ይላል መጽሐፍ ቅዱስ ሀጥ ይሰደዳል ይላል ሰዎች አሳዳጅ ሳይኖራቸው ተሳዳጅ የሚሆኑት ከእግዚአብሔር ሐልወት ሲወጡ ነው ስለዚህ የእግዚአብሔር ሐልወት ስፍራ ድሮ ስፍራ ነው አሁን ግን ስፍራ መሆኑ ቀርቷል ለእግዚአብሔር በዛም በዚህም ስገዱ የማይባልበት ጊዜ ይመጣል ለእግዚአብሔር የሚሰግዱ በእውነትና በመንፈስ ምን ይላሉ አለ ይሰግዳሉ አለ በእውነትና በመንፈስ ለእግዚአብሔር የሚሰግዱ ሰዎች በእግዚአብሔር ሐልወት የሚኖሩ ሰዎች መቀበዝበዝ እድል ፋንታቸው አይደለም አይደለም በፍጹም እሾህና አመኬላ ምድር አታበቅልባቸው አሜን ቃየን ከእግዚአብሔር ፊት ወጣ እጣው ምንድነው የሆነው የመሞት ፍርሃት የሞት ፍርሃት ያለባችሁ ሰዎች መድኃኒቱ እሱ ነው ድንጉጥና ስጉ ሰው ሆነ መቅበዝበዝ ጎጆዋ እንደፈረሰባት ወፍ ያልተረጋጋ ህይወት መጣ መዝሙር 38 ቁጥር 20 24 21 ሶሪ ዳዊት እንዲያለ አቤቱ አትጣለኝ አምላኬ ከኔ አትራቅ
እስካንድ ሰው ይበለው ከጮህ ብሎ ከኔ ጋር አቤቱ አትጣለኝ አይጥለንም ድነናል ግን መንፈስ ቅዱስ ለቤዛ ቀን የታተማችሁበትን መንፈስ ቅዱስን አታሳዝኑ ይላል ሲያዝንብን ምንድነው የሚሆነው አቤቱ አትጣለኝ አምላኬ ከኔ አትራቅ ሶስት ሰው ነው የሚሰማኝ አቤቱ አትጣለኝ አምላኬ ከኔ አትራቅ ይሄ ዳዊት ጸሎት ነው የኤሳው እርምጃ ግን ከእግዚአብሔር ፕሬዘንስ ወጣ cast me not away from thy presence and take not thy holy spirit መዝሙር 27 ቁጥር 9 ፊትህን ከኔ አትሰውር ተቆጥተህ ከባሪያ ፈቀቅ አትበል ረዳት ሆነኝ አትጣለኝ የመድኃኒቴ አምላክ ሆይ አትተወኝ መዝሙረ ዳዊት 27 በጣም ደስ የሚል መዝሙር ነው እግዚአብሔር ብርሃኔ መድኃኒቴ የሚለው መዝሙር ነው ግን ያ ምስጢር ያለው መገኘቱ ነው እግዚአብሔር ብርሃን የሚሆንበት መድኃኒት የሚሆንበት አምባ የሚሆንበት ከለላ የሚሆንበት ስለዚህ ዳዊት ምን አለ ፊትህን ከኔ ምን አትበል አለ አትሰውር ተቆጥተህ ከባሪያ ፈቀቅ አትበል ረዳት ሁነኝ አትጣለኝ የመድኃኒቴ አምላክ ሆይ አትተወኝ አለ ሃሌሉያ እንደ መሰረት እግዚአብሔርን መገኘት ለመንከባከብ ይሄን ይሃል ካወራዋችሁ ይበቃል ጌታ ኢየሱስን የግላዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከኔ ጋር በመጸለይ ወደ ህይወታችሁ እንዲገባ አሮጌው ታሪካችሁ እንዲያቆም አዲስ ጅማሬ በህይወታችሁ እንዲጀምር ማድረግ ትችላላችሁ አሁን ይሄን አብረን እንጸልይ እኔ የምለውን በማለት ኢየሱስን ወደ ህይወታችሁ ጋብዙት እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለጠራኸኝ አመሰግናለሁ እግዚአብሔር ሆይ እኔ ኃጢአተኛ ነኝ ኃጢአቴን ይቅር በለኝ መተላለፌን ደምስስልኝ ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ እግዚአብሔር ሆይ ዓለምን ሰይጣንን ስራውን ክጃለሁ ጌታ ኢየሱስ ክርስቶስን የህይወቴ አዳኝና ጌታ አድርጌ ተቀብያለሁ ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ ጌታም እንደሆነ ባፌ መሰክራለሁ እግዚአብሔር ሆይ ስለተቀበልከኝ አመሰግናለሁ አሁን ልጅህ ነኝ ይህን እድል ስለሰጠኸኝ አመሰግናለሁ አሜን